2010 ሚያዝያ 14 ወደዚህ ቸርች ለመጀመሪያ ጊዜ ነው የመጣው። በመመጣበት ሰዓት በዶክመንተሪ ሊሰሩላችሁና ሊያሳያችሁ ይችላሉ። እዚህ ቸርች በመመጣበት ሰዓት ከአገልጋዮቹም ከመእመኑም ማንንም ሰው አላቅም ነበር። በጣም ነገሮች ከእግዚአብሔር ጋር የምከራከረው ነገር ነበር። እንባቆም ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር በመጠበቂያዬ ላይ እቆማለሁ የሚመልሰልኝንም የሚለው ቃል ከእግዚአብሔር ጋር ክርክር ወሳኝ መሆኑን አወቅኩና በጸሎቴም በሁሉም ነገር እከራከር ነበር። ስመጣ ብዙ ጓደኞች አሉኝ፣ ብዙ ዘመዶች አሉኝ። እነሱ ጋር ግን ማረፍ አልፈለኩም። ነቢይ እስራኤል ቸርችን በሚዲያ ነው የማውቀው። እስቲ ያ ነቢይ እስራኤል የተባለው ቸርች ሂጄ እግዚአብሔር የኔን ነገር ካልመለሰ እሱ ነቢይ አይደለም፣ በመንግስት ሚዲያ ላይ መናገር የሚገባኝ እናገራለሁ። ነቢይነቱን እስከማውቅ ግን አልላቀቅም ነበር ክርክሬ። ይሄን ዛሬ ነው የምናገረው። ስመጣ ማቆም ሰው ስለሌለ እዛች ስር ነበር ማድሮ። 2010 አመቱን ሁሉ የጸሎት ጊዜ ነበር። እዛ አጠገብ በዚች በኩል ገብቼ 7 ቀን በለበስኩት ልብስ ብቻ ነበር ምተኛ። ዛሬ ላለው የለም፣ ዛሬ ላለው የለም፣ ዛሬ ላለው የለም። ያ አለፈ። ሚያዝያ ወር መጨረሻ ላይ ፋሲካ ነው። ፋሲካ ቀን ማታ እዚህ ብዙ ጉባኤው ነበር። ነብይ እስራኤል ከአገልጋዮቹና ከባለቤቱ ጋር ሆኖ የጸሎቱ ላይ ዳቦም ኬኩም ምንም ቀረበ። ሰው ሲበላ እኔ ደስተኛ አልነበርኩም። አጠገቤ ያልፋል እንዴ ይሄ ሰውዬ? ለሰው የሚታየው የኔ አይታየውም። እውነተኛ ነብይ ስላልሆነ ነው የማይታየው። ምንድን ነው ሰዎች አንዳንድ የሚሉት ነገር አለ፣ ተጽፎ ነው የሚነገራቸው፣ እንዲህ ነው የሚነገራቸው ወደሚለው የሀሳብ እውነት ነው ወደ ማለት መጣው ብለው የለም። አጋጣሚ ሆኖ ብዙ ረጅም ባላደርግብላችሁም ይሄው ራሱ ማይክ የሚይዘው ነቢይ ኤርሚያስ ጸልዮልኛል። ብዙዎቹ ከዚህ ውስጥ ጸልዮልኛል የሚሉት ግን ሪፈር የአንድ ሐኪም ቤት ከጤና ጣቢያ ወደ ትልቁ ሆስፒታል ሪፈር እንደሚደረገው ሪፈር ነው የሚያደርጉኝ። እሱ ጋ ነው ጉዳይ የሚፈታ። እናንተ ጋር ሳይፈታም እንዴ ላለሁ በጣም ጥያቄ የፈጠረብኝ እውነታችሁ እናላችሁ እሱ ጋር ላለሁ። ያ ግንቦት አለቀ። አሁንም የውስጤን ችግር ብዙ ነቢያት ጋር እሄዳለሁ ግን እንደምፈልገው አልፈታም አለ። ምክንያቱም እርግዝና አይባል ምን አይባል ነገሮች ጨንቆኛል። እዚህ የመጣሁበት ዋና መሰረቱ በእስር ቤት ለብዙ አመት እስር ቤት ውስጥ ነበርኩ። የተከሰስኩበትም በሽብርተኝነት ነው። በዛም ላይ ደግሞ በነቢይ እስራኤል በኩል የሚተረከው ታሪክን የፈለግኩት ምክንያት በእባብ ጉድጓድ ውስጥ ነበር እንድታሰር የተደረጉ። ሰውና እባብ ዝምድና ሆኖ ማያውቅ ነው። በዛ በእባብ ጉድጓድ ውስጥ የምበላውን ሳጣ እባብን ሲበላ እኔ እባብን ስበላ እዚች ቦታ ትዝ ይለኛል። ያ የግንቦቱ የሚያዝያው አልቆ ግንቦት ላይ ከነብይ ጋር እግዚአብሔር አገናኘን። የፌዴራል ከፍተኛ ፍርድ ቤት 3ኛ ወንጀል ችሎት መዝገብ ቁጥሩን ረስቻለሁ፣ ለመርሳት ፈልጌ ነው ማለት ነው። 82237 እያለ ይጠራል ነብይ። እዚህ ስሜን ከነ አያቴ ይጠራል። ማይክ መያዘው እሱ ነው፣ ሌሎቹም ነበሩ እየተቀባበሉ። አንተ እንዳለ አበበ አይደለ ብሎ እስከነ አያት ጠራ። አዎ አልኩ። ብዙ ከተረከ በኋላ አንተ እኮ ዶክመንቱ ወስዳል ከዚህ በኋላ ምን አደርጋለሁ አልኩና የያዝኩት ወረወርኩ። በፍርድ ቤት ሲፈረድብኝ 3 ፍርድ ነው፣ 10 ዓመት እድሜ ሞት። 10 ዓመት እድሜ ሞቱን ከእባብ ጉድጓድ ወጥቼ ነው የሚፈረድብኝ። በማዕከላዊ መጣሁ፣ ከማዕከላዊ ቃሊቲ፣ ከቃሊቲ ዘዋይ። መነሻዬ ግን ከትግራይ ነበር። ከዚህ ወስዶኝ እዛ ወሰዱኝ፣ ከዛ ደግሞ እንደገና መለሱኝ። ልክ ነብዩ ሲተርክ ያየኸው ነገር አለ አልኩት። ግልጽ ነው የጠየቅኩት። እሱ ያለቅሳል፣ ጉባኤው ያለቅሳል። ፎጣ እኔ ላይ አስቀምጦ እዚች ጋ ነቢይ ሐዋርያ እስራኤል ዳንሳ ራሱ በሕይወት ያለ መኖሩ ነው የፈለግኩኝ። ዛሬ እያለቀሰ ከዚህ በኋላ ብላ መብላት አለብህ ይላል። ብዙዎቹ በዚህ ቸርች አገልጋዮች ብላ ተብልሃል፣ እየበላህ ነው ይላሉ። ገና በላለሁ፣ አልበላው መሆኑም እና እግዚአብሔር የሞተን ሰው ሕይወት ሰጥቶት ማለት ነው በሕይወት ሲያኖር ይገርማል። መላ ሰውነቴ በጥይት ከመመታትም የሚገርማችሁ ነገር በነበርኩበት እስር ቤት ውስጥ የዘር ፍሬ ላይ ሃይላንድ ታስሮ አንደኛው የዘር ፍሬ ወጣ ከውስጥ። ሐኪሞች የሚያውቁኝ ሐኪሞች ነቢይ እስራኤል ዳንሳ ይገባልኝ ቃል አለ፣ ስለ አንተ ጉዳይ አሰባስመን ዶክመንተሪ መሰራት አለበት ያለው ነገር ነቢይ። ዘሩ ሲወጣ እዛ ላይ ምን መጣ? ሕክምና የለኝ የሚረዳኝ የለ ምን የለ እንድሞት ብንፈለግ ነበር ትል አወጣ። ሽንቴን እየሸናውበት እታከም ነበር ራሴን በራሴ። መጨረሻ ላይ ወደ ወለጋ ወልደ አራራ አካባቢ እሄድና ይጸለይልኛል። ከእስር ቤት እንደወጣው በኦሮመኛ ነው። ኦሮመኛው ወደ አማርኛ ሳመጣ ቃመ ሐራ እያለ ነበይ መሰረት የሚጸልይልኝ በአማርኛ አዲስ ሰውነት ነው የሚለው። እኔ ስለ መዳንና የምፈልገው ድኜ ብቻ ለመንቀሳቀስ እንጂ
አዲስ ሰውነት ይመጣል ብዬ አልጠበቅኩም። ከዚ መጣ ከዛ መጣ አላቅም። የዘር ፍሬ ተመለሰ። በዛ አላበቃም። በነብይ መሰረት ታየ ያኛው ከተነገረ በኋላ ቀጥታ አዲስ አበባ ሲያክሙኝ የነበሩ የመንግስት ሆስፒታሎች አሉ፣ ጦር ኃይሎች ምናምን ያህል በቃ ያለ ሐኪም ቤት ሁሉ ታከም ነበር። ሲያክሙኝ የመጀመሪያው የህክምና ማስረጃውና ይሄን ሲያው እንዴት ሆኖ ዳነ? ያ ሰውዬ ማን ነው? ይሄ ጠንቋይ ነው እንጂ እንደሚያድነው መንፈስ ነው የሆነ ነገር ነው አሉ። አይደለም፣ እንደዚህ አይነት ሰው ነው ያዳነኝ። ዳንክ እኮ እውነት እኮ ነው። እሺ ቼክ አድርጉኝ፣ እወልዳለሁ አልወልድም? ትወልዳለህ ደርድረህ በዘመኑ ሁሉ። እንዴት እውነት ነው? አዎ። አሁን ከዛ በኋላ ወደ ማን መምጣት አለብኝ? ወደ ነብይ እስራኤል መምጣት ነበረብኝ። ተጨማሪ በቃ ኢንፎርሜሽኖችንና ማረጋገጫዎችን ፈለኩ ከእግዚአብሔር። በነብዩ በኩል ገስታውስ አንድ ጊዜ የገባችሁም ሁለት ጊዜ የገባችሁም ልትኖሩ ትችላላችሁ። እግዚአብሔር ሰዎችን እያስነሳልኝ አርብ ዕለት እንኳን ገብቻለሁ። አርብ ገባው፣ ቅዳሜ ወጣው፣ አራተኛ ጊዜ ነው የገባው። የአርብ ዕለቱን እንድገባ ይረዳችኝ እህቴ ማሚ ወይም ሶፊያን ባርኩልኝ። ባልታወቀ መንገድ ነው እንድገባ ያደረገችን እኔና ጓደኛዬን። ከዛ በኋላ እዚህ ጋር ሆኜ ወጣውና ስሜን ሁሉ ጠርቶኝ ነቢዩ ሲተርከው የምናገረው ነገር ጠፋኝ። እንደዚህ አለ በነቢዩ በኩል እኔ የምፈልገው ሌላ ሰው ነበር ለማግባት። በነቢዩ በኩል ግን ገስታውስ ከገባ በኋላ መናገር ስላለብኝ ነው፣ የአንተይቷ እዚህ የለችም ሌላ ናት አለ። ማን ናት? እቺ ያለችው ሌላ አገር ነው፣ ከኢትዮጵያ ውጭ ነው ያለችው። ስልኳን ወሰደና በራሱ ስልክ ዳይሬክት ሄሎ እንትና ትባያለች አለ። አዎ አለች። ልክ ትንሽ ካዋራ በኋላ እኔ ነብይ እስራኤል ዳንሳ እባላለሁ ሲላት ደንግጣ ስልኩን ዘጋች። ምን አደረገች አላውቅም አለ እሱ ለራሱ። ከሌላ አገር ከኢትዮጵያ ውጭ እኮ ነው፣ አፍሪካ መለለ አለፍ ብሎ ይሄ ሰውዬ ምንድን ነው የሚናገረው? ከዛ ምን ማድረግ አለብኝ? ቀስ ብዬ እያጫወትኩት እጁን መያያዝ ነው። መላእክት ነው መንፈስ ነው። አንዳንድ ያነጋግራል፣ ያጠራጥራል። አሁን በዚህ አልቀረም። ልጄ አሁን ማገባት እግዚአብሔር ፍቃድ ከሆነ ነብይ ነበር ጥሪ የሚያደርገው። የዛሬ ሳምንት እሁድ እዚህ ቸርች ውስጥ የሰርግ ፕሮግራም የኔ ነው። ያም እንዴት ነው ብትሉ በነቢይ እስራኤል በኩል ብቻ ሳይሆን እጅግ ውጭ ባሉ ነቢያቶች፣ ከኢትዮጵያ ውጭ አገር ውስጥ ባሉ ነቢያቶች እርግጠኛ ሆኖ እግዚአብሔር ተናገረ። እሷም 100% ተቀበለች፣ ወደ አገሯ ወደ ኢትዮጵያ መጣች። አሁን አገሯ ኢትዮጵያ ስትመጣ ምንድን ነው ጉዳዩ? ሹሩ ጉድ ነው፣ መማርም ነው፣ ለጋብቻ መዘጋጀት ነው። በዛ መሀል አንድ ማለፍ የማይገባኝ ከዚችኛ የተዋ ባለቤቴ ወይም ጓደኛዬ በፊት የነበረችው ባለቤቴ እኔ እስር ቤት እያለሁ ነበር የሞተች። ስለዚህ ሁሉ ታሪክ አልደብቃትም ነበር። ልጄ ቅድስት አሁን እዚህ መሀል አለች። ብዙውን ጊዜ ከኔ ርቃ ነው የምትገኘው። እኔም እስር ቤት እያለሁ እሷም ማለፍ በማይገባት መከራ ውስጥ ነው ያለፈችው። እግዚአብሔር ፍቃድ ከሆነ ባትመሰክርም እዚህ ቁማ እወቀዋት አንድ ጊዜ። ቅድስት አንድ ጊዜ ወደዚህ ነው ይላቸው። የመጀመሪያ ልጄ ናት። ነብይ እስራኤል ጸልዮላታል በፎቶ ላይ አይቶ። በጣም አስቸጋሪ ህይወት ውስጥ ነበረች። እናቷ እኔ እስር ቤት እያለሁ ብታልፍም እሷም ያለ እድሜዋ ትንሽ እስር የሚባል ነገር ቀምሳለች። እስር ባይባልም እስር ከመጥፎ አስቸጋሪ የጥንቆላ በጥንቆላ የሚያምን ሰው ወስዶ አግቷት መድኃኒት በምግብ አስበልቶ የሆነ መከራ ውስጥ አለፈች። ዛሬ ግን ሚስት ሳይሆን ለእሷም እናት ለእኔም እናት ባለቤት የምትሆን አግኝቼ እግዚአብሔር ሰጥቶኝ እሷ ጋር ነው 100% የምታርፈው፣ እሷና እናቷ ቤት። በዚህ አጋጣሚ ልጄን ዘመኗን እድሜያውን ባርኩልኝ እና በዚህ አጋጣሚ የሚገርማችሁ ነገር እቺ ልጅና እኔ መካከል ለካ ግንኙነት እንዳይፈጠር እንዳንቀራረብ መድኃኒት ተሰርቶባታል 100%። እኔ ጸልያለሁ፣ እግዚአብሔር ይናገረኛል። አንድ ነብይ የሚለው ነገር አለ፣ አንተ እኮ ስራ ሙያ እዛ አይደለም አገልጋይ ነህ አለ። ትላንትናም ክርክር ነበር፣ ግን ውስጤ እየፈለገ አገልጋይ መሆን የምፈራበት ምክንያት አለ። ለደቂቃ ስህተት አልፈልግም። በታዋቂ አገልጋይና በታዋቂ ፖለቲከኛ ላይ ከሚሰራው መልካም ስራ ይልቅ ስህተቱ ነው የሚታየው ለሰው። ልክ ወደዚህ በምንመጣበት ሰዓት ባለቤቴ የምትሆነኝ እመቤት
ስማ እማ ቤት ነው ለኔም እማ ቤቴ ናት ለክ አገኘዋት እግዚአብሔር ሰጠኝ ነገሮች ሁሉ ለማመን እስከሚያቅተኝ ድረስ በወንድማችን ባላዛር በኩል የጀመርነው ትምርት አለ ነብይ ጋር ገባው የጸሎት ራስ ያዝ እኛ ለመግባት ፈልገን ሳይሆን ፕሮግራሙን ይያለን ግን እንደማይሳካ እንዴት እናገኛለን ስትል አንቺ ብትሄጂም እኔ አገኛለሁ ግን ሳገኘው መነግረውን ነግረዋለሁ አልኩ እህቴ ሶፊ አንድ ጊዜ ባክሽ በጌታ ፍቅር ተንሽና ይባርኩሽ ስለኔ ሳይሆን ስለ እግዚአብሔር ስትይ እግዚአብሔር ይባርካት ባርኩልኝ እግዚአብሔር ይባርክሽ ቁጭ በይ እዛ ጋር ቁጭ ብዬ ያለው ከሷ ጋር ይሄን ብር ያዙ አለችና 10000 ብር አውጥታ ባካቹ አግኙት ውስጤ የሚያስፈልጋኝ ነገር እንድታገኙት ነው አለች ኦ ይሄ ደሞ ተገኝቶ ነው ገባን ቸርች ላህንቾ ነገርንና እሷ ወደ ቤቷ ትሄድና ታው ቤት እኔም ቤት ልሂድና ይራሴ ቤት የማታ ልብስ ወስደን ወደ ቸርች እንሂዳል ከፈል ሄርንኛ ልብሳችንን ወስደን መጣን እግዚአብሔር እኔ ጠየቅነው ነገር አለ እግዚአብሔር ሰው እንደተናገረው በሱ በኩል እንደተናገረው እግዚአብሔር እንደሚፈጽማቃለው የካቲቶር ብዬ ጻፍኩት ጉዳይ አለ እኔና እሷ ምናቀው ከዛ በኋላ ይነገርኳት የካቲቶር ላይ ጉዳዩ አልቆ መሄድ እንደምፈልግ ነው እግዚአብሔርን ይጠየቁ በእግዚአብሔር ሰው በኩል የካቲት ላይ ያልከው ያ ነገር እርግጠኛ ነኝ ይሆናል ነው አለ የሚገርማችሁ ነገር ቀድም ለራሱ ይሄን ቁልፍ ስገዛ ብዙ ትርጉም አለው ለኔ ቀጣይ ማመጣቸው ምስክርነቶች እንደማታምኑ አቃለሁኝ ከአይምሯችሁ በላይ እንደሚሆን አቃለሁ ሌላው የነብይ አገልግሎት የነብይ ሐዋሪ እስራኤል አገልግሎት ማትቀበሉት ተቀበሉ እኔ ስላመንኩ ስለተቀበልኩ ለማትቀበልፈባችሁ ለኔ ግን ሆኖልኛል እየሆነልኝ ነው ይሆነልኛል ሙሽራይቷን ግን ዛሬ አላስተዋውቃችሁ እሁድ ለት ለመታወቅ የምትፈልጉ እዚህ ተገኙ ጋበዝኳችሁ ጌታ ይባርካችሁ ይሄን ነው ያለኝ ምስክርነት ተባረኩ አን የሱሉጅም እዚህ ጋር አለች ብዙ መናገር አልፈለኩ በሚድር ላይ ቢየናም አስበው ህይወቱና ቅጣቱ ያለበት ህይወት ማለት ነው ኢየሱስ ጌታ ነው አሜን ነው እስቲ አሜን ይሁን ብቻ ባላደረገው ድርጊት ባልሰራው ስራ ባለቤቱን አባቱን እናቱን ከጌታ ያልሆነ በሞት ኢየሱስ ነገር አይደለም በሰዓቱ በጣም አልቅሻለሁ እሱ በእራም ምክንያት ይባብ ይበላል ይባብ እኮ ነው የሚላቸው እኛ እኮ እንደ አጋጣሚ ማለት ነው በሆነ ቦታ ሾልኮ ይባብ ከገባ ቤቱን ለቀ እንወጣለን ፈርተን ሳር ቤት ድሮ ሆኜ ያውቃለሁ ይባብ ከገባ ቤቱን ለቀ ነው የምንወጣው እያየ ያ ይባብ ወይ ካልወጣ ወይ ካልተገደለ አዳር ሙሉ እኛ ጋር ማብራት አብርቶ ነው የምናድረው እየፈራ እሱ ጭራሽ ማደሪያ ሆነለታል እርውት ምን ይብላ እናቱ ኢባብ መታ እሱን ተነደፋለች ደሞ እሱ ልጆቹን ይበላል ትናንሽ ኢባብ እኮ ነው የሚበላው እኛ የምናቀው የኢባብ ቁርጥ የለም አይደለም እሱ ግን የኢባብ ቁርጥ በልቷል የኢራም ብዛት ማለት ነው ኳላ በኩል ልብሱን ብታዩ ማለት ነው እኔ ስላየው ነው በጌታ መንፈስ በስጋም አይቻለው እስከዛሬ ጠባሰው አለ ኢባብ የበላው ቦታ እሱ አትሙት ብሎ እንደ አጋጣሚ አልሞተም እንጂ ሜንታሊ በስተኛ ላይ መሆኑ ከኢባብ ጋር ተኝተ አስብ ከዛም አውጥቶ ድጋሜ ለወግና ለማድረግ ያበቃል ምን ኖር ካለ ቤት ኖር አለ
ምኖር ካለበት ኖራለ መከራ ለበዛ ይችላል። ትላንትና ማታ በዚህ ቦታ አምልኮ ነበር መሸ ጨለማ ሆነ ቤት ሄደን አድረን ዛሬ መተናል። የትላንትናው ጨለማ እንዳለፈ ሁሉ ዛሬ ያላችሁበት መከራው ያልፋል። ነገ ደግሞ ድጋሜ ታያለ። ጉርጓድ ውስጥ የለመደው ይህ ሰው ጭራሽ ከኢትዮጵያ ምድር ወደ ለንደን ሊገባ ነው። ከጉርጓድ አምልጦ ማለት ነው። ትንፋሹ አልወጣም እንጂ አልሞተም እንጂ እኔ እንደኔ ማለት ነው ለብዙ ዓመት ሞቶ የነበረው ሰውዬ ተነስቶ ወደ ለንደን ገባ ብዬ ነው የማስበው። እዚህ ቦታ ጌታ ሲናገር ገርሞኛል። ይህን ሰው እንዲያደርጋለሁ ትዳር ድጋሜ ልጅ ወልዶ ድጋሜ ህይወት አድርጎ ድጋሜ ኑሮ ድጋሜ እንድሎ ጌታ ሲናገር በሰዓቱ የነበራችሁ ሰዎች አላችሁ። እስኪ ከፍ አድርጉ እጆቻችሁን። ለመጀመሪያ ጊዜ ትንቢት ስመጣ ለዚህ ሰው ጉባኤ ሁሉ ነው ያለቀሰው። በሶሻል ሚዲያ ላይ ስለማይመጥን ጥሩ ነገር አለ ለሚለው አልወጣም እንጂ ጉዳይ ከባድ ነው። ያ ሁሉ አልፈው ደግሞ ከማታውቀው የማያውቃት ዛሬ ደግሞ ጌታ እግዚአብሔር ረድቶ ማለት ነው ሚስት የምትሆን የትላንትናው ሞታለች፣ አሁን ደግሞ የካሳ ሚስት። አሜን። እኔ እንደኔ ሚስት ብቻ አይደለም አይደለም ማስበው የካሳ ሚስት፣ የካሳ እናት፣ የካሳ ልጅ፣ የካሳ ቤተኛ ኮንዲሽን ትዳር ያጣችሁ በትዳራችሁ ላይ የሆነ ችግር ኖሯችሁ የተበተነባችሁ የሞተባችሁ ጉዳይ ካለ ዘንድሮ የካሳ ይሆንላችኋል። ስንት ዓመት ነው የታሰርከው? እኛውን ጨረስ በተለያየ ጊዜ ይቆራረጥ እንጂ 11 ነው የታሰርኩ። 11 ዓመት አሁን ከ11 ዓመት በኋላ ሲወጣ ደግሞ ብዙ ችግሮች ነበሩ። አሁንም አላወራም ግን ወጥቷል። እሱ ከ11 ዓመት በኋላ እሱ ሲወጣ ባለቤቱም የለችም፣ እናቱ አባቱም ሞቷል። እቺ ህፃን ልጅ ወደ ሰው ቤት የሆነ ዘመድ እኮ አይደለም የወሰዳት። ይገባቸዋል። ዘመድ አይደለም ለጥሩ አይደለም በዚህ እድሜዋ ማለት ነው። በሰዓቱ ጌታ ስናገር ነበረ እንደ ጤነኛ ሆና በእምሮ እንደቆየች አላቀ ያለ ጊዜው ያለ እድሜዋ ታግታ እሱ በህይወት የሚፈልጉ ሰዎች ናቸው እሷን ይዟት የሄዱት። ዘመድ እኮ አይደለም። እሱም በህይወት የሚፈልጉ ሰዎች እሷን ይዟት የሆነ በእድሜ ዘመኑ ማኖ የማይጠፋ ጠባሳ ያለው ሰው ነው። እግዚአብሔር ያስረሳል እንጂ ጌታ በሚያውቀው እኔ በስጋም አዝኛለሁ በመንፈስም አዝኛለሁ። እና ለእሱ እንዲህ ብያለሁ፣ በእድሜ እስካለሁ ጌታ ከረዳኝ በጎን ያለው ብያለሁ። ኢየሱስ ጌታ ነው። አሜን አትሉም? አሜን አትሉም? አሁን ሊያገባት ያለችው እህታችን ከውጭ መታለች። የውጭ ሀገር ኑሮ ቅድም ብያቸዋለሁ፣ ውጭ ይባል እንጂ ምድረ ባዳ ነው የሆነባት ለሷ ማለት ነው። ግን ኪዳን አለ መታለች። እኔ ግን እንዲህ ብዬ ቃል አውጣ ይፈልጋለሁ። ሁላችን እኛ እየሰራው እንኳን አላለፈም ለኛ እየደከመ እንኳን አልተመቸም፣ እየሮጠ እንኳን አልቻለንም። እንኳን ታስረን፣ እንኳን ተፈርቶብን፣ እንኳን ለ11 ዓመት 15 ቀን ስራ ከፈታን ኑሯችን ይዛ ባላቃለሁ። ይህ ወንድማችን ከዛ ቦታ ወጥቷል። እንዲህ ብሎ የሚያስብ ሰው አለ? ጌታ እግዚአብሔር እሱን እንኳን አወጣ እንጂ እኛ በጎኑ እንቁም። የሆነ ዘር እንዝራ ለዚህ ሰው ዘር ብንዘራ ማን ነው ከኔ ጋር የምትተባበር? ዘር እንዘራ ለዚህ ሰው ሰርግ ይሁንለት፣ ህይወቱ አይበላሽ፣ ኑሮ መልካም ይሁን። ና ዶክተር፣ እኔ እናንተ እንቆማለን። ሌላ ሰው ማን ነው ዘር በመዝራት እዩ፣ ተዘጋጅ። ና እርሜስ፣ ና ምረቱ፣ ና ፓስተር፣ ና አንተም ና ማሚ፣ ና አንቺ ሀንቾን ጥሯት፣ ሀንቾን ትምጣ።
ማመና አንተ እኛ በጎኑ እንቆማለን። ማነው ከኛ ጋር መተባበር? እነዚህ ልጆች ናቸው። ለዛም ነው በግድም እናደርጋለን ብዬ ማስበው። ለዚህ ሰው ዘርዘርትን ሕይወቱ መልካም ይሁን፣ ትዳሩ ያማረ ይሁን። ናይ እግዚአብሔር ሰው ደስ ያላቸውን ውስጥ መልካም ነገር እናደርግለት። እግዚአብሔር ከዚህ በኋላ ያለው እድሜው ይባረክ። እንዳልኳቸው ማለት ነው። አሁን እሱ ወንድ ነው። ጋብቻ ሲባል ብዙ ጉዳይ ያስፈልጋል። ንስቲ ደስ ያላቸው በእጅ ያለው ዜና እኔ ባረካቸዋለሁ። እግዚአብሔር ያደርግላቸዋል። ስለ እውነት አትከስሩም። እኛ ለዚህ ወንድማዊነት ፍቅር ካላሳየን ለመቼ ይሆናል? በስጋ አላውቀውም። እሱ የነቀምት እኔ የወላይታው ግን እንደ ወንድሜ አድርጌ ስለማስበው ነው። አንቺ እዛ ቁሚ፣ እግዚአብሔር ሰውን አንቺን ትረጃለሽ። ማን ነው መጥቶ የሚቆምክ? እንደው ዛሬ በዚህ ቤት ምንድነው ብር በዛ እንዳትል፣ በረከቱ በዛ በል ስጣንተ አያሳጣቸው። ኑ ወደዚህ ደስ ያላቸው፣ እግዚአብሔር ይባረካቸው። ይሄ ድንገታዊ ወጪ ነው፣ ታቅዶ የመጣ አይደለም። ና ሊባረክ ሀይሚዬ ከመጣች አልቋል። እሺ ዘርጉን እንባረካለን። ዘርጉ ወደፊት እጆቻቸው፣ በረከቱ ከምንም ይበልጣል። የቻላችሁ በመስጠት ካልቻላችሁ በበረከት ወይ እጅን ዘርጋ ወይና ምሳሌ ምረጥ። ዘርጉ እጆቻችሁን። እግዚአብሔር በዚህ ወንድም ጎን እንዲቆም እድሜ ሁሉ የተባረከ እንዲሆን ታሪኩ እንዲቀየር የጌታ ክንድ እንዲያገኘው በክና አንተ ካሜራዎቹን ወክል አንተና በሰርጉ ዕለት ካሜራ ማን ሌላ ሰው ማንም አያስፈልግም። ባለፈውን ቀርጿ ዛሬም የቀረጹ ነው። ሰርግን በትክክል ቀርጾ ያስረክባሉ። ኑ እዚህ ጋ የካሜራ ማን ክፍል ዋና ኃላፊ መጥቷል። በረከት ማን ነው መጥቶ የምሳተፍ? ቆይ አንድ እጃቸውን አውርዱ። ሰው ግማሹ እየመጣ ስላለ ለመቆም እንዲመች ተባረኩ። ኑ እየመጣችሁ ያላችሁ ሰዎች አስር ሰው ቻንስ ልስጣችሁ። አስር ሰው ስል ነው አንድ ሁለት ሶስት ሰባት ሰው ይቀራል። እኛ አናኖረውም ሰርጉን ብቻ ለቁርጥ የሚሆን አራት አምስት ስድስት ሰባት ሞላ። ሶስት ሰው ይቀራል። ማን ነው ሶስት ሰው? ካልተነሳው የሚል ሶስት ሰው ማን ነው? ጌታ ይባርካቸው። ኑ እስቲ የእሱ ጌታ ነው። ከእናንተ ውስጥ ቃል የሚገባ ሰው አለ? ዶክተር ስትጠጣለ ህይወት ይባረክ። ሌላ ሰው ማ ነው? እዩ አንተስ? 5000 ብር አባቴ። ረሚ አንተስ? 5000 ማሙ አንተ? 2000 የእግዚአብሔር ሰው አንተስ? እኔ አሁን ነው ሰጣለሁ። ህይወት ይባረክ። አሁን ሰጣለሁ። ህይወት ይባረክ። 2000 ህይወት ይባረክ። 5000 ህይወት ይባረክ። 1000 ህይወት ይባረክ። ህይወት ይባረክ። ህይወት ይባረክ። ህይወትሽ ባረክ። ህይወትሽ ባረክ። ህይወትሽ ባረክ። ያዛችሁ